የአራቱ ወቅቶች ድንቅ ጉዞ። አንድ ቀን ጠዋት ብሩህ በመስኮት በኩል ወደ ውጭ እያየ ነው። እናቱ እማማ ለምለም አጠገቡ ቆማለች። ልጄ ሆይ፣ ዓለማችን በአራት ወቅቶች ትለዋወጣለች፣ እያንዳንዱም የራሱ የሆነ ትርጉም አለው አለችው በፈገግታ። የክረምት ወቅት ሲመጣ ሰማዩ በደመና ይሸፈናል። ዝናቡ ጠብ ጠብ እያለ ይዘንባል። ነጎድጓዱም ጉም ጉም ይላል። ብሩህ ወፍራም ልብሱን ለብሶ የዝናቡን ጠብታዎች በመስኮት ሆኖ በመገረም ያያል። እናቱ እማማ ለምለም ትልቅና ባለቀለም ጃንጥላ ይዛ መጣች። ክረምት ለምድር መጠጥ ይሰጣል፣ ቡናውና እህሉም እንዲያድግ ያደርጋል አለችው። ሁለቱም ወደ ውጭ ወጥተው በዝናቡ መሃል መራመድ ጀመሩ። ከክረምት በኋላ የጸደይ ወቅት ይመጣል። ዝናቡ ቆሞ ምድሪቱ በቢጫ አደይ አበባዎች ታጌጣለች። ብሩህ በአበቦቹ መካከል እጆቹን ዘርግቶ በደስታ እየሮጠ ይጫወታል። እማማ ለምለም ከአደይ አበባው ቆንጆ አክሊል ሰርታ ለብሩህ አደረገችለት። ልጄ ሆይ፣ ይህ የአዲስ ዓመትና የተስፋ ወቅት ነው አለችው። ብሩህ በአዲሱ የአበቦች አክሊል በጣም ኩራት ተሰማው። የበጋ ወቅት ሲመጣ ፀሐይ በኃይል ታበራለች። ሰማዩ ምንም ደመና የሌለበት ጥርግርግ ያለ ሰማያዊ ይሆናል። ብሩህ ፀሐይ እንዳይመታው ትልቅ ባርኔጣውን አደረገ። አየሩ በጣም ደረቅና ሞቃት ስለሆነ ብሩህ ውሃ ይጠማዋል። እማማ ለምለም ከባህላዊ የሸክላ ገንቦ ቀዝቃዛ ውሃ ቀድታ ሰጠችው። በጥላ ስር ሆነው አረፋሉ። የበልግ ወቅትም ጥቂት ዝናብ ይዞ ይመጣል። ይህ ወቅት ገበሬዎች ዘር የሚዘሩበት ነው። ብሩህ መሬት ውስጥ በቅርቡ የበቀለችውን ትንሽ አረንጓዴ ተክል እያየ በመገረም ይተክዛል። ልጄ ሆይ፣ ዓመቱን ሙሉ ወቅቶች ይፈራረቃሉ፣ እያንዳንዱም የራሱ ውበት አለው አለችው እማማ ለምለም። ሁለቱም በረንዳ ላይ ተቀምጠው ፀሐይ ስትጠልቅና ተራራው ሲቀላ ያያሉ። አሁን መኝታ ሰዓት ነው። ብሩህ በሞቀ አልጋው ውስጥ ሆኖ ስለ ዝናብ፣ ስለ ቢጫ አበቦችና ስለ ደማቅ ፀሐይ እያለመ በሰላም ተኛ።